የኢትዮጵያ ወርቅ ሚስጥር ደራሲ ጣሂር ሻህ ትርጉሙ ብሩክ መኮንንና እንቁቋዚውን ሀብታሙ ተራኪ አዲስ ደበበ በቀለማት ሚዲያ ተዘጋጅቶ ይቀርባል። የኢትዮጵያ ወርቅ ሚስጥር ክፍል 4 በአጠቃላይ በአፍሪካ አህጉር ውስጥ የሚደረግ ጉዞ ከአዝናኝነቱ ይልቅ ጽናትን የሚፈታተን ፈተና ነው። በአውቶቡስ ተሳፍረን ወደ አዲስ አበባ ስንመለስ ያጋጠመኝ ሁኔታ በግልጽ የሚታወቅ ዓላማ ያለውን ጉዞዬን እንኳን ለምን ጀመርኩት ብዬ እንድጠይቅና ምቹ ቤቴን እንድናፍቅ አድርጎኛል። ወደ አዲስ በባቡር ተሳፍረን ከምንሄድ በአውቶቡስ ብንጓዝ ይሻላል በማለት ሐሳብ ያቀረብኩት እኔ ነበርኩ። የተሳፈርንበት አውቶቡስ መንቀሳቀስ የጀመረ በማስመሰል ከቆየ በኋላ እያዘገመ ድሬዳዋ ከተማ ለቆ ወጣ። ጊዜው እኩለ ሌሊት አካባቢ ነበር። አውቶቡሱ ከባድ ችግር እንዳለበት ያወቅኩት ጥቂት ከተጓዘ በኋላ ነው። የማርሽ ጥርሶች ጥገና የሚያስፈልጋቸው ሲሆኑ የፍሬን ዘንጉም መርገጫ የለውም። ከሳምሶን ጋር ስለ ጅቦቹ አወራን። ሳምሶን ሐረር ውስጥ የወርቅ ማውጫ ጉድጓዶችና የተደበቀ ሀብት እንደሌለ አምኗል። እስካሁን ያደረግነው ጉዞ ጊዜ ማባከን እንደነበር ሲናገር ተናደድኩ። ወርቅ ሰዎች በስስት እንዲያብዱ ያደርጋል። ስግብግብነታቸውን አይኖቻቸው ውስጥ ማየት ትችላለህ። የተደበቀ ወርቅ ቢኖር ኖሮ የሱፍ ጅቦቹን ገድሎ ለመውሰድ የመጀመሪያው ሰው ይሆን ነበር አለ። ከኋላችን ተቀምጦ የነበረ አንድ የወዛደር ቱታ የለበሰና አንገቱ ላይ ነጣ ያለ ቢጫ ስካርብ የጠመጠመ ሰውዬ ለ14 ሰዓታት አውራ ጣቱን ወደ አፉ አስጠግቶ የሬዲዮ መገናኛ የሚጠቀም በማስመሰል እየጮኸ ሲያወራ ነበር። ሰውየው እብድ እንደሆነ አያጠራጥርም። በመንግሥቱ ኃይለማርያም ጊዜ ወታደር እንደነበርና በድብደባ መሰቃየቱን አንድ ሰውዬ በሹክሹክታ ነገረን። ሰዓታት በሄዱ ቁጥር ለሰውየው የነበረኝ ሐዘኔታ ተሸረሸረ። ሌሎች ተሳፋሪዎችም በሰውየው ጩኸት ተማረው በድብቅ ተነጋግረው ከአውቶቡሱ አስወረዱት። ማስታወስ ከምችለው በላይ መኪናው በተደጋጋሚ እየተበላሸ ሲቆም ነበር። አውቶቡሱ በተበላሸ ቁጥር ብዙ ተሳፋሪዎች ጓዛቸውን እያወረዱ ከመንገዱ ዳር ላይ ይቀመጣሉ። በየኬላው ተደጋጋሚ ፍተሻ ይደረጋል። በእያንዳንዱ የፍተሻ ቦታ ተሳፋሪዎች የያዙትን የኮንትሮባንድ ዕቃ ለመደበቅ ይራወጣሉ። ስቴካ ሲጋራዎች፣ ሻማ ቱታዎችና ፈረንሳይ ውስጥ የሚመረት በቆርቆሮ የታሸገ ማርግሪን የያዙ ተሳፋሪዎች ነበሩ። እስካሁን ያጋጠመን ነገር በሙሉ በአካባቢው ያልተለመደ ክስተት ባይሆንም ሂርና ከምትባል አቧራማ ከተማ ስንደርስ ግን አንድ ግራ ያጋባኝና ያስደነቀኝ ሁኔታ ተፈጠረ። አውቶቡሱ በአንድ ጋራዥ እየተጠገነ ነበር። ሳምሶን ምግብ ፍለጋ ሄዷል። እኔ በመንደር ውስጥ ለውስጥ ያለምንም ምክንያት ስዘዋወር ሕፃናት እየተከተሉኝ በተለመደ ዜማ ፈረንጅ ፈረንጅ ይላሉ። ዞር ብዬ ሳይ ከሚከተሉኝ ሕፃናት ራቅ ብሎ አንድ በ10 ዓመት ዕድሜ የሚገመት ልጅ ብቻውን ቆሟል። ጫማ አላደረገም። እንደ ሌሎቹ ልጆች ሰውነቱ በአዋራ የተለወሰና የተቀዳደደ ልብስ ለብሷል። የሚገርመው ነገር የልጁ ቆዳ ነጭ መሆኑ ነው። አፍሪካ ውስጥ አልቢኖ በሚባል ንጥረ ነገር እጥረት ቆዳቸው የነጣ ሰዎችን ማየት የተለመደ ነው። ይሄኛው ልጅ ግን ከነሱ አንዱ እንዳልሆነ እርግጠኛ ነበርኩ። የልጁ ገጽታ በአንድ ወቅት ጋዜጣ ላይ ያነበብኩትን ታሪክ አስታወሰኝ። በ1970ዎቹ ዓመታት ውስጥ አንድ ወንድና አንዲት ሴት አሜሪካዊ መሆናቸውን በመግለጽ አዲስ አበባ ከሚገኘው የአሜሪካ ኤምባሲ ቀርበው ነበር። ልጆቹ የሚናገሩት በአማርኛ ቋንቋ ሲሆን አንድም የእንግሊዘኛ ቃል አያውቁም። ወላጆቻቸው ከ20 ዓመታት በፊት ትተዋቸው የሄዱ ወንድምና እህት እንደሆኑ ነው ለኤምባሲው ሠራተኞች የገለጹት። የሴቷ ስም ትዕግሥት ጋዲሳ ሲሆን ወንድሟ ደግሞ ማርያም ይባላል። ኢትዮጵያ ውስጥ በኖሩባቸው ጊዜያት ሁለቱም ጎስቋላ ኑሮ ይኖሩ እንደነበርና ትዕግሥት በተደጋጋሚ እንደተደፈረች በጋዜጣው ላይ ተጠቅሷል።
ታሪኩ የተሟላ ባይሆንም ወላጆቻቸው ልጆቻቸውን ይዘው በኢትዮጵያ ተራራማ ቦታዎች ብቻቸውን በመኪና ሲጓዙ ብልሽት አጋጥሟቸው ይሆናል። አንዳንድ ሰዎች የልጆቹ ወላጆች ሚስዮናዊ እንደነበሩ ሲናገሩ፣ ሌሎች ደግሞ አባታቸው ነዳጅ ዘይት በመፈለግ ሥራ ላይ የተሰማራ እንደነበርና እርዳታ ለመፈለግ እንደሄደ ሳይመለስ መቅረቱን ይናገራሉ። ምናልባት ጥቂት ማይል እንደተጓዘ ቦርሳውንና ጫማውን ለመንጠቅ ሰዎች ገድለውት ይሆናል። እናትየውም ሽፍታዎች መኪናውን ሲዘርፉ ገድለዋት ሊሆን ይችላል። ሁለቱ ልጆች ደግሞ ራቅ ወዳለ መንደር ተወስደው በባርነት እንደተሸጡና ኢትዮጵያዊ ስም እንደተሰጣቸው ይገመታሉ። አንድ ሰው ማንነቱን በማያውቅበት ሁኔታ መኖሩ በጣም ያልተለመደ ሁኔታ ነው። ሂርና ከተማ ውስጥ ስላየሁት ልጅ አጥብቄ እንዳስብ ያደረገኝም ጋዜጣ ላይ ያነበብኩት የሁለቱ ልጆች ታሪክ ነው። ልጁን ጠራሁትና ዳቦ ሰጠሁት። ልጁ የሚያወራው በኦሮምኛ ቋንቋ ሲሆን አማርኛም ሆነ እንግሊዘኛ መናገር አይችልም። ልጁ ጎዳና ላይ እንደሚተኛና ከስድስት ወራት በፊት ወደ መንደሩ እንደመጣ ሌሎች ሕፃናት ነገሩኝ። ልጁ ሲያወራ እንደሚንተባተብና የኦሮምኛ ቋንቋ ችሎታውም ደካማ እንደሆነ ከሳምሶን ተረድቻለሁ። ወላጆቹ የት ነው ያሉት? ሌሎች ልጆች ዙሪያውን ከበው እያዋከቡት ልጁ ወላጆቹ የት እንዳሉ እንደማያውቅ በፍራቻ መለሰ። ልጁ ብቻውን እንዲኖር ተትቷል ማለት ነው። የተቀዳደደ ካኒቴራውን ወደ ላይ እንዲያደርገው ጠየቁት። ደረቱና ጀርባው ቢቆሽሽም የሰውነቱ ቆዳ ነጭ እንደሆነ አያጠራጥርም። ሌሎች ጥያቄዎች ስጠይቀው የልጁ ፍራቻ ጨመረ። የተወሰነ ብርና ተጨማሪ ምግብ ከሰጠሁት በኋላ እያለቀሰ በሩጫ ሄደ። ሦስት ጊዜ የመኪና ጥሩምባ ድምፅ ስንሰማ አውቶቡሱ ሊንቀሳቀስ መሆኑ ገባን። ልጁን ፈልጎ ለማግኘት በቂ ጊዜ ባናገኝም ስለ ልጁ ሁኔታ ለብሪታንያ ኤምባሲ ለማሳወቅ ወሰንኩ። ለሁለት ተጨማሪ ቀናት ያ የተረገመ ፍሬን አልባ አውቶቡስ እየተንቀራፈፈ ወደ መናገሻ ከተማዋ ተጓዝን። አውቶቡሱ ምሽት ላይ አንድ ሙዚቃ ከሚጮህበት፣ የሞቀ ቢራ በነፃ ከሚፈስበትና ሴተኛ አዳሪዎች ከደንበኞቻቸው ጋር እያውካኩ ከሚዝናኑበት አነስተኛ የመንገድ ዳር ሆቴል ላይ ቆመ። የናፍጣ ሽታ አየሩን ሞልቶታል። ጫማችን በዘይት በራሰ ጭቃ ተለውሷል። ከሆቴሉ ውጪ ሹፌሮች በጋቢ ተጠቅልለው ከመኪኖቻቸው ስር ተኝተዋል። በሁለተኛው ቀን ምሽት ላይ ከአንድ አስቀያሚ ቡና ቤት በረንዳ ላይ ቁጭ ብለን እንጀራ በዶሮ ወጥ ቀርቦልን እየበላን ሳምሶን ስለ ትውልድ ከተማው፣ ስለ ቤተሰቡና ስለሚወዳት ጓደኛው አወራልኝ። ከሴት ጓደኛው ጋር ትዳር መመስረት አስቦ እንደሆነ ስጠይቀው ፊቱን የሐዘን ስሜት ወረረው። እግዚአብሔር ከፈቀደ እንጋባለን፣ ግን የሰርግ በዓል ከፍተኛ ወጪ ይጠይቃል። ወርቅ ቁፋሮ ላይ በምሰራበት ጊዜ ሀብታም ነበርኩ፣ ግን ሰይጣን በእኔ ውስጥ ነግሶ ነበር። አሁን ፊቴን ወደ እግዚአብሔር ስመልስ ኪሴ ባዶ ሆነ አለኝ። ምግብ በልተን ከጨረስን በኋላ መጽሐፍ ቅዱሱን ገልጦ ገጽ ሳይመርጥ ማንበብ ጀመረ። እንደ ሳምሶን አመለካከት ከሆነ መጽሐፍ ቅዱስን የሚያነብ ሰው ስኬታማ የመሆን ተስፋ የለውም። አፍ አውጥቶ ባይናገርም እኔን ሰላም እንደሌለው ሰው አድርጎ እንደሚቆጥረኝ አውቃለሁ። የዮሐንስ ራእይን ገልጦ ንባቡን ሲቀጥል እኔ ደግሞ ፍራንክ ሃይተር ስለሚባል እንግሊዛዊ የሕይወት ታሪክ ማንበብ ጀመርኩ። የመጽሐፉ ርዕስ ዘ ጎልድ ኦፍ ኢትዮጵያ ሲሆን የታተመው በ1936 ዓ.ም ነው። ርዕሱን በማየት ብቻ ሊገዛ የሚችል መጽሐፍ ነው። ሳምሶን የተወሰኑ ደቂቃዎች ሲያነብ ቆይቶ ንባቡን ቆም በማድረግ በጨረቃ ወደ ተንቆጠቆጠው ሰማይ በማንጋጠጥ እግዚአብሔር ከጎኑ ስላልተለየው ምስጋናውን አቀረበ። ከዚያም ፊቱን ወደ መጽሐፉ መልሶ እያንዳንዷን ቃል ከንፈሩን እያንቀሳቀሰ ማንበቡን ቀጠለ። የማነበው መጽሐፍ የፊት ሽፋኑ ከላይኛው ከንፈሩ በላይ ያለውን ጺሙን ያሳደገው ሃይተር ሄልሜት ጭንቅላቱ ላይ አድርጎ የሳፋሪ ሸሚዝና ቁምጣ ለብሶና ረጅም የሲጋራ መሰኪያ ቀፉ ከንፈሩ መሃል ሰክቶ ይታያል። ከጀርባው ትልቅ የተሽጎረጎረ የነብር ቆዳ ተሰቅሏል።
የመጽሐፉን የመጀመሪያ ምዕራፍ ያለማቋረጥ አንብቤ ጨረስኩ። ፍራንክ ሃይተር በ1902 ዓመተ ምህረት በዌልስ የጠረፍ ከተማ ውስጥ ከአንድ በግብርና ከሚተዳደር ቤተሰብ ተወለደ። ከሕፃንነቱ ጀምሮ ታላቅ ነጭ አዳኝ የመሆንና በጨለማው አህጉር ጉዞ የማድረግ ህልም ነበረው። ህልሙን እውን ማድረግ የሚቻልበትን የመጀመሪያው አጋጣሚ የተፈጠረው ለንደን ውስጥ በአንድ የዱር እንስሳት ማሳያ ቦታ የእንስሳትን ሙሉ አካል የማድረግ ሥራ ለመሥራት ሲቀጠር ነው። በሚሠራው ሥራ ኩራት ይሰማው ነበር። በአፍሪካ አንድ ያልተለመደ ጉዞ እንዲያደርግ ሲመረጥ ደግሞ ከፍተኛ ደስታ ተሰምቶት ነበር። ጉዞውን የሚያደርገው ወደ አቢሲኒያ ሲሆን የጉዞው ዓላማ ለእንስሳት ማሳያ ድርጅቱ 100 ዝንጀሮዎችን ይዞ ማምጣት ነበር። በ1924 ሃይተር በባቡር ተሳፍሮ ወደ ማርሴይ ከተጓዘ በኋላ ከማርሴይ በሞተር ጀልባ ጅቡቲ ገባ። ከጅቡቲ በባቡር ወደ ድሬዳዋ ተጓዘ። በዚያን ጊዜ አሁን ጭር ያለው የባቡር መተላለፊያ ከተማ ግሪኮችና አርመኖች ማንኛውንም የንግድ ሥራ የሚያካሄዱበት፣ ከደንከል በረሃ የሚመጡ ጦረኞች ጋሻቸውን በእጃቸው ከፍ አድርገው ይዘውና አንገታቸው ላይ የወንድ ብልት አንጠልጥለው የሚንጎራደዱበት ወከባ የበዛበት ነበር። ሃይተር ከሐረር ከተማ ወጣ ባለ ቦታ ድንኳን ተክላ የተቀመጠች ብሩህ አእምሮ ያላትና በአካባቢው ታዋቂ ከሆነችው ሮዚታ ፎርበት ከምትባል ተጓዥ ሴት ጋር ተዋውቆ ነበር። ሃይተር ጠመንጃና ሌሎች ለጉዞ የሚያስፈልጉ ቁሳቁሶችን ከገዛ፣ መንገድ ጠቋሚዎች ከቀጠረና ግመል ከተከራየ በኋላ ከተጓዥ ቡድኑ ጋር በረሃውን አቋርጦ ወደ አፋር ክልል ጉዞ ጀመረ። ተጓዦቹ ቀን ቀን በበረሃው ሙቀት ሲጠበሱ ይውላሉ። ማታ ማታ ራሳቸውን በተኩላ ሲሰቃዩ ያድራሉ። የተወሰነ መንገድ ከተጓዙ በኋላ ከአንድ ጨፌ ሜዳ ደረሱ። ሃይተር ይህን አጋጣሚ ከሦስት አስቀያሚ ቀኖችና ሌሊቶች በኋላ ጭቃ የበዛበት ለአፍንጫ የሚከብድ ሽታና በወባ ትንኝ የተወረረ ሜዳ ውስጥ ገባን በማለት ገልጾታል። ጭቃማውን ሜዳ እያቋረጡ እያሉ አንገታቸው ላይ የድል ማብሰሪያ ሽልማት ለማንጠልጠል በጓጉ የደንከል ጎሳ አባላት ተከበቡ። ሃይተር በከበባው ሳይደናገጥ ጦረኞቹን በቆረጣ እንዲያልፏቸው አጃቢዎቹን አስገደዳቸው። አብዛኛዎቹ አጃቢዎች አንገታቸውን ተሰይፈው ሲሞቱ ብዙ ዕቃም ተወሰደባቸው። በሚያስገርም ሁኔታ ሃይተር 100 ዝንጀሮዎችን ይዞ ወደ አገሩ በመመለስ ተልእኮውን አጠናቀቀ። ሆኖም እንስሶቹን ይዞ ሲጓዝ ቅዱሶቹን እንስሳትን ሰርቀሃል በማለት አንድ መነኩሴ ረግመውት ነበር። ሃይተር የመነኩሴውን እርግማን ከምንም ባለመቁጠር ዝንጀሮቹን በመርከብ ጭኖ ወደ ለንደን ወሰዳቸው። ዝንጀሮቹ መርከብ ላይ የተጫኑት ምንም ክፍተት በሌለው ሳጥን ውስጥ ታሽጎባቸው ነበር። ነገር ግን ሌሊት ላይ የባህር ማዕበል ተነስቶ መርከቡ ላይ የተጫኑት ሳጥኖች ተሰባበሩ። ሳጥኖቹ ውስጥ የነበሩ ዝንጀሮዎችም ረብሻ ሲፈጥሩ የመነኩሴው እርግማን ውጤቱ ታየ። በቀጣዮቹ ዓመታት ሃይተር ወደ ኢትዮጵያ በተደጋጋሚ መጥቷል። በዚች ሀገር ተለክፎ ነበር። ለኑሮው የሚያስፈልገውን ገንዘብ ለማግኘት ወደ ሩቅ ቦታዎች ሲጓዝ ብዙ መከራ ደርሶበታል። አይጥና ቢራቢሮ አዳኝ እንዲሁም ብድር ሰብሳቢ ሆኖ ሲሰራ ቢቆይም ስሙ በስፋት የሚነሳው ግን በወርቅ አሳሽነት ሥራው ነው። በ1920ዎቹ ኢትዮጵያ ውስጥ ውዥንብር ነግሶ ነበር። ምንም እንኳን ዳግማዊ ምኒልክ ግዛታቸውን ለውጭ ዓለም ክፍት በማድረግ ስልጣኔ ለማስፋፋት ሞክረው የነበረ ቢሆንም አብዛኛው የሀገሪቱ ኢኮኖሚያዊ እንቅስቃሴ በገባር የአገዛዝ ሥርዓት ቁጥጥር ስር ነበር። በጣት የሚቆጠሩ አውሮፓውያን የሀገሪቱን ኋላቀርነት በመገንዘብ የቅንጦት ዕቃዎችን የመግዛት አቅም ላላቸው ሰዎች በመሸጥ ሀብት ሲያካብቱ፣ ሌሎች አውሮፓውያን ደግሞ የከበሩ ማዕድናት ያሉበትን ቦታ ከመንግስት በኪራይ እየወሰዱ ወርቅ በማውጣት ሥራ ተሰማርተው ነበር። ፍራንክ ሃይተር ወንዞችን በመገደብና ያልተነካ የወርቅ ክምችት የሚገኝባቸውን በምዕራብ ኢትዮጵያ አካባቢ ያሉ ቦታዎችን ብቻውን በመቆፈር ብዙ ዓመታት አሳልፏል። የአካባቢው ሰዎች አባ ኩታ ወይም የእብደት አባት በሚል ቅጽል ስም ነበር የሚጠሩት።
የአካባቢው ሰዎች ለሃይተር ይህንን ቅጽል ስም የሰጡበት ምክንያት እንደሱ ያለ የማይታክት ወርቅ አሳሽ አይተው ስለማያውቁ ነበር። ወርቅ ኢትዮጵያ ውስጥ ለብዙ ዓመታት ከመሬት እየተቆፈረ ስለመውጣቱና ሰለሞን ከመንገሱ በፊት በአካባቢው ወርቅ የማውጣት ሥራ ስለመካሄዱ ሃይተር እርግጠኛ ነበር። በሃይተር አመለካከት ኢትዮጵያ ጠቢቡን ንጉሥ በወርቅ ለማንቆጥቆጥ ወደ ኢየሩሳሌም ጉዞ ያደረገችው የንግሥት ሼባ ግዛት ነበረች። በሰሜን ተራሮች ውስጥ ዱካቸው የጠፋ በአንድ ወቅት በከፍተኛ ደረጃ ወርቅ ይወጣባቸው የነበሩ የዋሻ ሰንሰለቶች እንደነበሩ ሃይተር ያምናል። በዋሻዎቹ መግቢያ ላይ በተሰሩ ገዳማት ውስጥ የሚኖሩ መነኮሳት የውጭ ዜጎች በወርቅ ወደ ተሞሉት ዋሻዎች እንዳይገቡ እንደሚከላከሉና የታላቋን ነጭ ንግሥት መመለስ እንደሚጠብቁ ሰምቷል። ሃይተር የንግሥተ ሳባ የወርቅ ማውጫ ዋሻዎች የሚላቸውን ቦታዎች ፍለጋውን እንዲያቋርጥ ባያደርገውም የመነኩሴው እርግማን ከባድ ቅጣት አምጥቶበታል። ከዕለት ወደ ዕለት አካሉ እየመነመነ ሄደ። ለዓመታት በወርቅ ፍለጋ ብቻውን ሲባዝን ቆይቶ ቱሉ ወለል ከሚባል ተራራ ላይ መግቢያቸው በጥርብ ድንጋዮች የተዘጋ ወደ ወርቅ ማውጫ ጉድጓዶች የሚያስገቡ ዋሻዎችን አገኘ። በዋሻ ውስጥ ያሉ አውሬዎችን እንዳይረብሽ በመፍራት ሃይተር በአንደኛው መግቢያ በቀስታ ወደ ውስጥ ገባ። ከዚያም በአንድ ጥልቅ ጉድጓድ ውስጥ የተደበቀ ሀብት አገኘው ይላል። ሆኖም ወርቅና ሌሎች የከበሩ ማዕድናትን ማውጣት ከመጀመሩ በፊት በዝንጀሮዎች ምክንያት የወረደው እርግማን የመጨረሻ ጥቃቱን አደረሰ። በዋሻ ውስጥ በከፍተኛ ፍጥነት የሚፈስ ደራሽ ጎርፍ ስለመጣበት ከዋሻው ለመውጣት ተገደደ። አዳዲስ ቁሳቁሶችን ይዞ ወደ ዋሻው ተመልሶ ሲመጣ የዋሻዎቹ መግቢያ ተለይቶ ሊታወቅ በማይችል ሁኔታ ተደፍነው አገኛቸው። የዋሻውን መግቢያ ለማግኘት የተለያዩ ሙከራዎችን ቢያደርግም አልተሳካለትም። ሳምሶንም ሆነ ሌሎች ጥያቄ ያቀረብኩላቸው ሰዎች ስለ ቱሉ ወለል ሰምተው የሚያውቁት ነገር የለም። ሳምሶን እርግማን የወረደበት ሰው በበሽታ ተሰቃይቶ ሲሞት አይቶ ስለሚያውቅ የኢትዮጵያውያን እርግማን እንደ ዋዛ መታየት እንደሌለበት ያምናል። ባለታሪኩ ነጋዴ ሲሆን ጫማውን ሳያወልቅ ቤተ ክርስቲያን በመግባቱ አንድ የበቁ መነኩሴ ረግመውት ነበር። ተጨማሪ መረጃ ሊሰጠኝ የሚችል አንድ ሰው ኢትዮጵያ ውስጥ እንዳለ አውቅ ስለነበር አዲስ አበባ ስንደርስ ስለ ፍራንክ ሃይተርና ስለ ቱሉ ወለል የበለጠ ማወቅ እንዳለብኝ ወሰንኩ። ዶክተር ሪቻርድ ፓንክረስት አብዛኛውን ጊዜያቸውን ያሳለፉት ኢትዮጵያ ውስጥ ነው። ሴት አያታቸው ኤሚሊን ፓንክረስት የሚባሉ ለሴቶች በምርጫ ድምፅ የመስጠት መብት እንዲያገኙ የሚታገል ድርጅት መስራች ነበሩ። የመብት ተሟጋችነት መንፈስ ያላቸው እናታቸው ደግሞ በ1930ዎቹ ወደ ኢትዮጵያ በመምጣት የጣሊያን ወረራን በመቃወም ለኢትዮጵያ ድጋፋቸውን ሰጥተዋል። ዶክተር ፓንክረስት በኢትዮጵያ ህብረተሰብና ታሪክ ዙሪያ ጥልቅ የምርምር ጽሑፎችን ያበረከቱና ኢትዮጵያን በተመለከተ በቀዳሚነት የሚጠቀስ ባለሙያ እንደሆኑ ይነገራል። እኚህን ድንቅ ባለሙያ ፈልጎ ማግኘት ከጠበቅኩት በላይ ቀላል ነበር። ከአዲስ አበባ ወጣ ብሎ በተሰራ ቤት ውስጥ ከባለቤታቸውና ከውሾቻቸው ጋር ነው የሚኖሩት። በስልክ ከተነጋገርን ከአንድ ሰዓት በኋላ የግቢያቸውን በር ከፍተው ሻይ እየጠጣን እንድናወራ ጋበዙኝ። ከቤቱ በስተጀርባ በተገጣጠመ መስታወት ከተሰራው ክፍል ውስጥ ቁጭ ብለን ባለቅመም ሻይ እየጠጣንና ቤት ውስጥ የተዘጋጀ የፍራፍሬ ድልህ የተቀባ ዳቦ እየበላን አወራን። ዶክተሩ እንግሊዛዊ ስብዕናን ያለቀቁ ቢሆንም ስለ አፍሪካ አህጉር በተለይ ስለ ኢትዮጵያ ከእንግሊዛውያን የተለየ ስሜት እንዳላቸው ወዲያውኑ ነው የተረዳሁት። ዶክተር ፓንክረስት አብዛኛውን ሕይወታቸውን ራቅ ወዳሉ የአገሪቱ ክፍሎች በመጓዝ ያሳለፉ ሲሆን አማርኛን አቀላጥፈው ይናገራሉ። የሰለሞን ወርቅ ፍለጋዬን እርባና የለሽ ልፋት እንደሆነ ሊያስቡ ይችላሉ ብዬ ፈርቼ ነበር። ስለ ኢትዮጵያውያን ባህል ብዙ የማውቀው ነገር አልነበረኝም። ኢትዮጵያ ከመጣው ጀምሮ እስከ ሐረር ድረስ ብቻ ነው ጉዞ ያደረግኩት። በዚህ ምክንያት ስለ ጉዞዬ እንዳወራቸው ዶክተሩ ሲጋብዙኝ ዝርዝር ጉዳዮችን ያቀረብኩት በስጋት ነው።
ፓንክረስት ለተወሰኑ ሰከንዶች አየሩ ላይ አፈጠጡ። ኢትዮጵያ ከወርቅ ጋር የተያዘ የካበተ ታሪክ አላት። እነ ሄሮደትስ፣ ኮስሞስ፣ አጋታዲከስ፣ ባራዳስ በኢትዮጵያ ወርቅ ዙሪያ ብዙ ብለዋል አሉ። ስለ ቱሉ ወለል ወይም ስለ ፍራንክ ሃይተር ሰምተው ያውቁ እንደሆነ ጠየቅኳቸው። እንደማስታውሰው ከሆነ ቱሉ ወለል ከቤኒሻንጉል ብዙም የማይርቅ ቦታ ነው። አካባቢው ጥራት ያለው ወርቅ የሚገኝበት መሆኑ በታሪክ ይታወቃል። ሚኒሊክ ቦታውን በ1886 ዓ.ም አካባቢውን የተቆጣጠሩት በዚያ አካባቢ ያለውን የማዕድን ሀብት ለመጠቀም አስበው ነበር። የማዕድን ሀብቱን እንዲያወጣም ኢልግ ለሚባል ሰው ፈቃድ ሰጥተውት ነበር። ሰውየው ነጆ ውስጥ የጥንት ግብፃውያን ወርቅ ያወጡበት እንደነበረ የገመተውን ቦታ አገኘ። ስለ ፍራንክ ሃይተር አው ስሙን አውቀዋለሁ። የተወሰኑ ደብዳቤዎችን ለእናቴ ልኮ ነበር። እንደ እናቴ የጣሊያን ኢትዮጵያን መውረሯን ይቃወም ነበር። ፓንክረስት ሻያቸውን ፉት ለማለት ንግግራቸውን ገታ አደረጉ። ከዚያም ነገር ግን የሃይተርን ታሪክ የሚታመን መሆኑን ከጠየከኝ የሚታመን እንዳልሆነ መናገር እችላለሁ አሉኝ። የዚያን ዕለት ፓንክረስት ስለጠቀሱልኝ ሰዎች የተጻፈ ነገር እንዳለ ለማረጋገጥ ያመጣዋቸውን መጽሐፎች አንድ ባንድ አሰስኳቸው። ግሪካዊው የሥነ ምድር ባለሙያ አጋታኪደስ ከክርስቶስ ልደት በፊት በ140 ዓመት ዓለም የጻፈው መጽሐፍ የጦር እስረኞች ወርቅ በቁፋሮ በማውጣት አገልግሎት እንዲሰጡ ስለሚደረጉበት ሁኔታ ይናገራል። ብዛት ያላቸው የጦር እስረኞች በብረት ሰንሰለት ታስረው ቀንና ሌሊት እንዲሰሩ ይገደዳሉ። እስረኞቹ የማያውቁትን ቋንቋ በሚያወሩ አረመኔዎች ይጠበቁ ስለነበር የማምለጥ ተስፋ አልነበራቸውም በማለት ጽፏል። አጋታ ኪደስ ከሞተ ከሰባት ምዕት ዓመታት በኋላ ኮስሞስ የሚባል ግሪክኛ የሚናገር ነጋዴ በጻፈው መጽሐፍ ላይ በኢትዮጵያ ምዕራባዊ ጠረፍ አካባቢ ዕጣንና ወርቅ የሚገኝበት ቦታ እንዳለ ተጠቅሷል። ኮስሞስ በ524 ዓ.ም በወቅቱ የአክሱም ግዛት ከነበረችው የአዱሊስ ወደብ ሲደርስ በምዕራብ ኢትዮጵያ የሚኖሩት የአገው ጎሳዎች ወርቅ የማውጣት ሥራ እንደሚሠሩና የሥነ ማኅበረሰብ ጥናት ባለሙያዎች አዝጋሚ የንግድ ሥርዓትን በሚገልጹበት ዕቃን በዕቃ በመለወጥ ላይ የተመሠረተ ንግድ ያካሄዱ እንደነበር መስማቱን ተናግሯል። በየዓመቱ የአክሱም ንጉሥ ከአገዎች ጋር የንግድ ልውውጥ እንዲያደርጉ ወኪሎችን ይልክ ነበር። ወኪሎቹ በብዙ ጠባቂዎች ታጅበው ከብት፣ ብረት፣ ጨውና ሌሎች ሸቀጣሸቀጦችን በማቅረብ በልዋጩ ወርቅ ይገዛሉ። የንግድ ልውውጥ በሚደረግበት ቦታ ድንኳን በመትከል ዙሪያውን በሾሃማ እንጨት ያጥራሉ። የበሬ ሥጋና ሌሎች ሸቀጦች አጥሩ ላይ ይሰቅላሉ። ምሽት ላይ አገዎች የሚፈልጉትን ዕቃ በመውሰድ በምትኩ የወርቅ እንክብሎች ያስቀምጣሉ። ኮስሞስ አካባቢውን ከጎበኘ ከአንድ ሺህ ዓመታት በኋላ ፖርቹጋላዊው ተጓዥና ፓትርያርክ የነበረው ሁዋን ዴ ቤርሙዴዝ የአባይን ወንዝ ተከትሎ በምዕራብ ኢትዮጵያ ጉዞ አድርጓል። የሀብት ጌታ በሚል ቅጽል ስም የሚጠራው ቤርሙዴዝ በስሙ የተሰየመችውን በካሪቢያን አካባቢ ያለችውን የቤርሙዳ ደሴትን በማግኘቱ ዕውቅናን ያገኘ ሰው ነው። ቤርሙዳ ደሴትን ያገኛት ከቨርጂኒያ ተነስቶ የባህር ጉዞ ሲያደርግ መርከቡ ስለተሰባበረችበት ማረፊያ መሬት ሲፈልግ ነው። ቤርሙዴዝ ኢትዮጵያን በተመለከተ የተራቆተ ነገር ግን ሁለት እጁ ወርቅና ሲሶ ደግሞ ቀይ አፈር የሆነ መሬት ያላት አገር እንደሆነች ጽፏል። ከብረት ይልቅ ወርቅ በብዛት ይገኛል። የአካባቢው ነዋሪዎች የከበረውን ድንጋይ የተለያዩ ጌጣጌጦች ይሰሩበት ነበር ብሏል። ከጥንት ጀምሮ አገር አሳሾች በኢትዮጵያ በተለይም በአንድ ወቅት ኋላ ቀር ኑሮ የሚኖሩ ሰዎች በሚኖሩበት የምዕራቡ አካባቢ በጣም ይደነቁ ነበር። በወለጋና በቤኒሻንጉል የሚኖሩ ጎሳዎች የተለየ የአምልኮ ሥርዓትና ወርቅ የማውጣት ችሎታ እንዳላቸው በአፈ ታሪክ ይወራል። እንደ ፍራንክ ሃይተር ያሉ የራይደር ሃጋርድን ድርሰት ያነበቡ ሰዎች የሰለሞንን የወርቅ ማውጫ ዋሻዎች ለማግኘት
በምዕራብ ኢትዮጵያ አካባቢ ፍለጋ ማድረጋቸው አያስደንቅም። ፓንክረስት የሃይተርን የመረጃ ምንጭነት ቢያጣጥሉትም እኔ ግን የእሱን ዱካ የመከተል ከፍተኛ ፍላጎት አድሮብኛል። የጉዞዬ ስኬታማ የመሆን ዕድል ጠባብ ቢሆንም የቱሉ ወለል ተራራን መጎብኘት ተቀባይነት የሚያገኝ ይመስላል። በሌሎች ጽሑፎቼ ውስጥ ስለ ሃይተር የተጻፈ ነገር ብፈልግም ስሙ የተጠቀሰው አንድ መጽሐፍ ውስጥ ብቻ ነው። የሃይተር እኩያና ጓደኛው የነበረው ካፒቴን ኢጄ ባርትሌት ኢን ዘ ላንድ ኦፍ ሼባ የሚል ርዕስ በሰጠው መጽሐፍ ውስጥ ስለ ቱሉ ወለል የሚያወራ ታሪክ ተጽፏል። ከመጽሐፉ በአንደኛው ገጽ ላይ በጥቁርና ነጭ ቀለም የታተመ የዋሻና የዋሻ መግቢያ ቀዳዳ የሚታይበት ፎቶ አለ። ከፎቶው ስር የንግሥት ሳባ ዋሻዎች መግቢያ የሚል መግለጫ ተጽፏል።